Kyrie eleison, Kyrie eleison, Kyrie eleison, Abetu ይቅርበለን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የዮሐንስ ወንጌል ምዕራፍ 3 ቁጥር 16 የምክንያታዊው ፍቅርና የድህነታችን ታሪክ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ይህ ያዝነው ሳምንት የምክንያታዊው የእግዚአብሔር ፍቅር የሚተረክበት ወቅት ነው ሰሙነ ሕማማት በመባል ይታወቃል የመከራ የስቃይ የህመም ሳምንታት ወይም እለታት ማለት ነው በሌላ መልኩም የ5500 ዘመን ተስፋ እውን ሆኖ በድል የተጠናቀቀበት የድህነት የሰላም የደስታ የድልና የነጻነት ታሪክ የሚተረክበት ወቅት ነው ማለትም ፍጥረትን ሁሉ የፈጠረ መጀመሪያና መጨረሻ የሌለው ዘመን ቦታ የማይወስኑት ዓለምን ፈጥሮ ከዓለም ውጭም ያለ ሁሉን ቻይ አምላክ እግዚአብሔር በፈቃዱ ብቻ የፈጠረውን የሰውን ሥጋ ለብሶ በሰው ልጆች እጅ መከራን ሊቀበል ወዶ እንዴት የድህነትን ሥራ እንደሰራ የምንተርክበት ጊዜ ነው እግዚአብሔር የሚለው ቃል በቋንቋነቱ የግዕዝ ቃል ሲሆን በአማርኛ የሃገር ወይንም የዓለም ጌታ ማለት ነው። ይህ ቃል በዕብራይስጥ ኤል የሚባለው ቃል ነው። ሌሎች እግዚአብሔር የሚጠራባቸው ባህሪውንና ስልጣኑንም የሚገልጡ ስሞቹ ያህዌ የነበረ ያለና የሚኖር አዶናይ ጌታ ወይንም ገዥ ኤልሻዳይ ሁሉን ቻይ የሚሉት ናቸው። እግዚአብሔር ብለን የምንጠራው የስነ ፍጥረትን ፈጣሪ ነው። ይህም ሰማይንና ምድርን በውስጧ ያሉትንና የሰው ልጅ ፈጣሪው በሰጠው ጥበብ ተመራምሮ ያልደረሰበትን ፍጥረት ሁሉ ፈጥሮ የሚገዛ ባጭሩ ሁሉን የፈጠረና በሁሉ ቦታ የሚገኝ የፈጠረውን ፍጥረት ሁሉ እንደተገለጠ መጽሐፍ በመሃል እጁ ይዞ የሚመለከት ሕያው አምላክ ነው። የሚከተሉት ጥቅሶች የእግዚአብሔር ቃል ስለ እግዚአብሔርና ስለ ፍጥረቱ ከሚናገረው ምስክርነት መካከል ጥቂቶቹ ናቸው። መጽሐፍ ቅዱስ ስነ ፍጥረት ሁሉ ስለ ፈጣሪው የሚናገርና የሚመሰክር እንደሆነ ሁሉም በዚህ ሕያው አምላክ ቁጥጥር ስር እንደሆነና እንደሚኖር ደጋግሞ ያረጋግጣል። ስለዚህም እግዚአብሔርን ለማወቅ በዙሪያችን ያሉ ስነ ፍጥረታትን በትኩረት መመርመር ራሱ በቂ እንደሆነ ይናገራል። አሁን ግን እንስሶችን ጠይቅ ያስተምሩህማል፣ የሰማይንም ወፎች ጠይቅ ይነግሩህማል፣ ወይም ለምድር ተናገር እርሷም ታስተምርሃለች፣ የባህርም አሳዎች ይነግሩሃል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ 12 7 እስከ 10 ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ራእየ ዮሐንስ 1 8 ተራራዎችን ከመስራትህና ዓለምንም ከመፍጠርህ በፊት የዘላለም አምላክ ነህ። ከእንግዲህም ወዲህ የዘላለም አምላክ እንደሆንክ ትኖራለህ። መዝሙረ ዳዊት 90 ቁጥር 2
አቤቱ አንተ ከጥንት ምድርን መሰረት ሰማያትም የእጅህ ሥራ ናቸው እነርሱ ይጠፋሉ አንተ ግን ትኖራለህ ሁላቸው እንደ ልብስ ያረጃሉ እንደ መጎናጸፊያም ትለውጣቸዋለህ ይለወጡማል አንተ ግን ያው አንተ ነህ ዓመቶችህም ከቶ አያልቁም መዝሙረ ዳዊት 102 ቁጥር 24 እግዚአብሔር ሁሉ የሚቻለው የነበረውን እንዳልነበረ ያልነበረውንም እንዲኖር የሚያደርግ አሃዜ ሁሉ ሁሉን ያያዘ ወጣኔ ሁሉ ሁሉን የጀመረ የሰራ ፈጻሜ ሁሉ ሁሉን የሚጨርስ የሚያሳልፍ ከሃሌ ሁሉ ሁሉን የሚችል በአጠቃላይ የሚሳነው ነገር የሌለ ሲሆን ለምን ለመገለጽ ቃላት የማይመጥኑት ኢፍትሃዊ መከራን በፈጠረው ፍጥረት እጅ መቀበልን ወደደ ይህ በሰው ዘንድ አይቻልም በእግዚአብሔር ዘንድ ግን ሁሉ ይቻላል የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ለእግዚአብሔር የሚሳነው ነገር የለምና የሉቃስ ወንጌል 1:37 ከዚህ በላይ የመጽሐፍትን ምስክርነት በከፊል እንዳየነው ኃያልነቱን ምልአቱን ጥበቡን በአጠቃላይ ሁሉን ቻይነቱን ቃላት ሊገልጹት የማይቻላቸው አምላክ ለምን ደካማ ሥጋን ሊለብስና እስከ ሞት ድረስ መከራን ሊቀበል ወደደ ለሚለው ጥያቄ አጭሩ መልስ የሰውን ልጅ ስለሚወደው ከሚወደው ከሰው ልጅ ያለው ፍቅር ስላስገደደው የሚል ነው። እውነትም የሰማይና የምድር አምላክ ሁሉን ማድረግ የሚቻለው ሕያው አምላክ በቅጽበት ብቻ ኃጢአታችንን ማስወገድ ይችል ነበር። ነገር ግን በሥራ እንጂ በቃል ብቻ መግለጽ ያልፈለገውን ፍቅሩን ሊያሳየን ዋጋ ሊከፍልልን ወደደ። ይህ ደግሞ የእርሱ ውሳኔ ነው። ስለኛ የደረሰበትን የመከራ ዝርዝር በተመለከተ እኛ በምናውቃቸው ቃላት ብቻ በከፊል በጣም ጥቂቶቹን ለመናገር ያህል እንጂ በቃላት ሊመጠን የሚችል አይደለም። አምላክ በስጋዌ ወደ ዓለም መጥቶ መከራውን ከመቀበሉ በፊት ቅዱሳን ነቢያት ራሱ በሰጣቸው የትንቢት መነጽር ሲመለከቱትና ሲተርኩት ኑረዋል። ከብዙዎቹ መካከል ነቢዩ ኢሳይያስ እንደሚከተለው ይተነብይ ነበር። በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው እርሱ ግን ስለመተላለፋችን ቆሰለ ስለበደላችንም ደቀቀ የደህንነታችንም ተግሳጽ በእርሱ ላይ ነበረ በእርሱም ቁስል እኛ ተፈወስን እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ተጨነቀ ተሰቃየም አፉንም አልከፈተም ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማስጨነቅና በፍርድ ተወሰደ ስለ ሕዝቢ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ትንቢተ ኢሳይያስ 53 ቁጥር 4 እስከ 8 ቃላት የማይወስኑትን መጠነ ሰፊ መከራን ይቀበል ዘንድ ያስገደደው ፍቅር እንደሆነ ተመልክተናል ለመሆኑ ፍቅር ምንድነው? ለዚህ አይነቱ ፍቅር መገለጥስ ምክንያቱ ምን ነበር? ፍቅር መውደድ ነው። መውደድስ ምንድነው ቢባል ፍቅር በግዕዝ ሲሆን በአማርኛ መውደድ ማለት ነው።
فكر باول سيگلز بزوك سلوچ وينم گلاچ وچالوت نزهم يجزيابير فكر يجزيابير لسو يعلو فكر سو لعملاكو يعلو فكر يتك عراني صوتا فكر يوالاج فكر يبيتسف فكر يهاجر فكر يغنزر فكر يزموت فكر يرحس فكر يمي بالوت ناچو كزيم ليلا بزو متنتن يتشالال مسارتاوي نتوغن تككلن يو فكر يتن يونو يميلنو يفكر وينم يمودد تككلن يعتن التانيو مندنو سنل فكر بسرع يميتا ينجي بكالات يميقلس عيدلم يميلنو بزيم فكر تقافاج عنقاقر سايهون تقافاج سرعنو يبالا يهب بابال اونت بيهونم بسوچ استساسب يمنسطو تنتاني گن አለ يهوم فكر سايقبلو مسطت نو فكر ممزنيا ملكيا ساسفلق بنصا بቻ لليلاو گنزبن گولبتن گيزين هيوتن انكون سايقر اسالفو مسطت نو مالتم اندن سو سيتم تهون وند لما ودد ملكام تبعي كنام ملكاكت ملكام سنمقبار قد يتا اي تبك باتشوم ملكنيا حالتام لقاس وزته مهونم النرسون لما ودد اندميزان يمنتك ام باتشو نگر وشايد اللوم تاچ اباتشو نگر بهوتا چنا زوترن يمننا يوننا يمنن ورون اونات سننا گرگن بسواج هوتوست فكر مكنيات اللوم بتلي اهون بدرسن بات زمن بعلن بات جيزي سو سون يميودو بزمدنو وراجو تشو ልጆቻቸውን ልጆች ወላጆቻቸውን ወይንም ከመደረግላቸው የቅርብ ንክብካቤና ስጦታ በመነሳት የቅርብ ወይንም የሩቅ ዘመዶቻቸውን ይወዳሉ በጠባዩ የማይጎረብት የማይነጫነጭ የማይከራከር እንዳሉት ወይንም እንዳዘዙት እንደነዱት የሚሄድ ሰው ከተገኘ ለመሳሪያነት ይወደዳል በመልክ بملكو وينم بملكوا بمساساب لسغاوي فلاغوت موادادال بلغسنا بميدرغلن وينم بميدرغ ليوليو ستوتا مسرت بنزي مكنياتوچ فكر يمسرتا وينم لباوي يالهونه فكر كفرحات كتقم وزته يتنسا بسلطان بحبتنا بمساسلوت دغمو سو سون فرطو عماراج سلليلو اندوداج افقاري مسرو يتغزا لينوري يچلال بنزي كله يمسرت قربيتانا مقرارب مرداداتم انديهم تككلنيا بلن يمنطراو يفقر عينت كله بيزت عندو كليلاو بايمساسلم بسياميو گن سمو ياو فقر يبالا እግዚአብሔር ከሰዎች ጋር ያለው ፍቅር ግን ከዚህ ሁሉ የተለየ ፍቅር ነው ምክንያቱም ፍቅሩን ለሰው ልጅ የገለጠው ሰውን ሳይፈጥር አስቀድሞ ነበር ይህ ማለት ሰው አምላኩን ማመስገን እንኳን ሳይጀምር በእግዚአብሔር ተወዷል ምክንያቱም ሰው አልነበረም የእግዚአብሔር ፍቅሩ እወድሃለሁ ወይንም እወዳችኋለሁ በማለት በቃል ብቻ የተመሰረተ ወይንም የተገለጸም አልነበረም የገለጠው በስራ ነበር ፍቅር ተብሎ የሚጠራው ፍቅር የባህሪው የሆነ ፍቅርን በስራ ያሳየን የእግዚአብሔር ቃሉና ልጁ የዓለም መድኃኒት መድኃኒ ዓለም ኢየሱስ ክርስቶስ ከሁሉ የሚበልጠው የፍቅር አይነት የቱ እንደሆነ ሲነግረንና እኛም እርሱ በወደደን መጠን በዚሁ አይነት እንድንከተለው እንዲህ ይለናል እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይችናት ነፍሱን ስለወዳጆቹ ከመስጠት የላቀ ከዚህ የሚበልጥ ፍቅር ለማንም የለውም የዮሐንስ ወንጌል 15 12 እስከ 14 እግዚአብሔር
لسو ينبرو نايالو فكر يجمرو كسنا فترتي أفت عطر تاريخ غار تايزو نبر يهم عالمن ويم سنا فترتن كألت أهود جمرو اس كألت عرب درس سون كمفترو بفيت مالتنو يأفت عطرو هونيتا يتلي من قد نبر مالتن بكالو بيتشا يهون بمالت يفتر نبر ويم فترو عال بوحالام يفترون هلو أينا هلوم ملكامنو على يا ملكامي هونو هلو يتفترو بملكونا بمساليو لمي فترو لسوليج أغلغلوتنا مغلغيا نبر لسبعوي فتور يتدرغلت لسبعوي فتور يتدقس دقس يفكر قبجا نبر كزيا بوحالا تغاواجون بليوت باب فترو نغبر سبعة بقار آيان وبا أمسالين يسوليج بمدراويو هيوتو هلو لتقم باتشو هيوتون ليمارا باتشو زند لهيوتو مسارتاوياني هونوتن هلو مغبن متتن لبسن يمينور باتو بيهونش بوتان هلو فترو عزقايتو اندلباوي افكاري بتموالا قبجا سون بملكو فترو وده قبجاوم ترهو يازقا جلتنم هلو ستو بمعنم فترت لاي وينم لمعنم فترت كأهود اسكا عرب بقالو بچا لفترهاتشو فترتات يالتنع قرون تنع قرننا عدرقو نقبر سبعة بقار آيانا وبقى مسالينا سون بملكاتشن اندمسالياتشن انفتار على هلون بلا هلون قزا بلو سلطانننا بالبيتنتن بقف ستو بزا تبعزا بلوم مرقو عنديت ملكتن بيتشا بتقزازنت ستو يش ملكت اكزيابهر فتعري سو دقمو فتور مهونون يمت قلز مالتم سو لفتعريو تازاجنتون يمياسا يبات عندي تزاز بيتشان برج هلونم تبلاله هلونم تقزاله ملكام ناكفون يمت تستاوك اون زافقن عتبلام السوان ببلاه قيزيه هلت تموتن تموتاله بمعلت قلز عدرقو أسردو كزياوج يتفترو هلو يالمنم قدب تسدو بفترت هلو لاي نقصونو تشومه كرسو بلاي يزلالم نقص منورون ياوك زندقن اند ملكت اند ماسقن زبيا تهونو زند قدبن عدرقلت كتسدو قدب عالفو عملاك النتن سيشا يتواردو ديابلوس وينم ساتنائل ككبرو تراغتو بادوون كرتو بچين ياسل نببرا كرسو غارا عبرو يميودك يميوارد يفلق نببرا سو يتفترو بودكو بساتنائل بوتا سل نببرا مالتم ملائكت بمتو نگد يتكفلو نببرو متو نيو نگد عندو يساتنائل نگد سلو الدكا سو كزت انعزت ايو نگد متو نيهونو يتفترنو سلزي ديابلوس بسو لجلاي كباد كن آتنا بربت عالبت سوون كاملاكو غار عطالتو اند ارسو اندي وارد اجيج يفلقا بمهونوم هلونم ستتوحال سلطانوم حابتوم هلو بغف تستتوحال نگرگن عندي تيزافرين بچا لمن كلكلا لمن يمسلحال يالتفقد الله يزيج زافري بيتشانو لمن مكنياتو قن يشيني زافري ببالله قيزي عملاك تهون حل يا عملاك النتن مستيري زالج لزيه منو قزيابهر اندسو عملاك اندات تهون يكالك له بمعلت مكرو يا الدامن يتدارقوا الدنيا حيوانن بمعتالل عسام منو يتكالك لتشون فري عسبلاتشو عملاكاو يقال عيتابلم نا يا عملاكو الساني مفز امن برابت سلزي يتعززوتن عند تئزاز ماكبر بالمشالاتشو لبزو تئزازات تدارقوا ككبراتشو تواردو ودكم كبراتشو نادو ولت موتن موتو
موت سگاننا موت نفسن موتو كاملاكاتشو تلايو راكوتاتشون كرو ديابلوس اندالوغن املاك مهون عالشارو اندياوم املاك النتوك ارتو سبعوين نتاتشونم عالتو كزياتش يكبر بوتاتشو بملايك تييتا قفترو وك تبارو ይህ ከዛሬ 7507 ዓመታት በፊት ነበር። አዳምና ሔዋን ከብዙ ርግማንና ስቃይ በኋላ በደላቸውን አምነው ወደ አምላካቸው ጮሁ። ይቅርታን ጠየቁ። በንስሐ ተመለሱ። ንስሐን የሚቀበል አምላክም መቼም ቢሆን የማይደበዝዘው ፍቅሩ እንዳለ ሆኖ ንስሐቸውን ሰማና ከ5500 ዓመታት በኋላ ከልጅ ልጃቸው ተወልዶ እንደሚያድናቸው ቃልን ገባላቸው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እሞለት ተወለትከ ወእትቤዘወከ በመስቀልየ ወበሞትየ አምስትሺ አምስት መቶ ዘመን ሲፈጸም ከልጅ ልጅ ተወልጀ በመስቀል ላይ በሚደረግ ሞቴ አድንሃል። አዳምና ሔዋን የተሰጣቸውን ክብር ቢያውቁበት ኑሮ ሞተ ስጋም ሆነ ሞተ ነፍስ አይኖርም ነበር። ሔዋን እንጂ ሙታን የሚል ስያሜ ለሰብአዊ ፍጡር አይሰጥም ወይም አይኖርም ነበር። ነገር ግን ሰው ክብሩን አላወቀም። ያለምንም ምክንያት ያፈቀረውን አምላኩን ካደ። ያለምንም ምክንያት ያፈቀራቸውን አምላክ ካዱት። ከጠላት ጋር ሆነውም በአምላክነቱ ተነሱ። ከዚያች ቅጽበት ጀምሮ ኃጢያት ወደ ዓለም ገባ። ዲያብሎስ በፍጥረት ላይ ነገሰ። ከመጀመሪያዎቹ ከአቤልና ከቃኤል ጀምሮ እርስ በርስ መገዳደል ተጀመረ። ሰዎች በኃጢአታቸው አስከፊ በሆነው በውሃ መደምሰስን ጨምሮ ብዙ ልዩ ልዩ ስጋዊ መቅሰፍትም ደረሰባቸው። ነቢዩ ዳዊት የሰውን ሁኔታ ሲገልጽ ሰው ክቡር ሆኖ ተፈጥሮ ነበር፣ ነገር ግን ክብሩን አላወቀበትም ከሰውነት ተራ ወጥቶ እንደ እንስሳ ሆነ ይላል። የያዙትን ነገር ወይም መልካም ነገር አለማወቅ ታላቅ ችግር ነው። ምክንያቱም የያዙትን ካላወቁት አከብሩትም፣ ካላከበሩት ይጥሉታል። ክብርን መጣል ደግሞ ራስን መጣል ነው፣ ያውም ከአምላክ የተሰጠ ክብርን። ከዚያ ሁሉ ውድቀት በኋላ ግን አምላክ በማይሻረው ቃሉ እንደተናገረው በሰው ልጅ ላይ የደረሰው ሁለት ሞት ነበር። ከዚያ ሁሉ ውድቀት በኋላ ግን አምላክ በማይሻረው ቃሉ እንደተናገረው በሰው ልጅ ላይ የደረሰው ሁለት ሞት ነበር። አንዱ የሥጋ ሲሆን ሌላው በነፍስ ለዘላለም ያለ ገደብ መሞት ነው። ይህ ደግሞ የደረሰው በአዳምና በሔዋን ብቻ ሳይሆን በሰብአዊ ፍጡር ሁሉ ላይ ነበር። በመሆኑም በሰብአዊ ፍጡር አለመታዘዝ የመጣው የዘላለም ሞት ለሰብአዊ ፍጡር ሁሉ በውርስነት የሚተላለፍ ስለነበረ ይህንን ሞት መሻር ያለበት የዚህ ተላላፊ ኃጢአት ወራሽ የሆነ ሰብአዊ ፍጡር ሳይሆን ሕያው አምላክ ብቻ ነበር። ዘመኑ እየቀረበ ሲሄድ ከዛሬ 2700 ዓመታት በፊት በነቢዩ በኢሳይያስና በሌሎችም በነቢያት አንደበት የአምላክ የፍቅር ሥራ የመከራው አይነትና የፍቅሩ አገላለጽ ተነገረ፣ ተተነበየ። አንዱን ብቻ ለመጥቀስ ያህል ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ሕዝቡን ከኃጢአታቸው ቸው ያድናቸዋል። ኢሳይያስ 7:14 ይህ ከድንግል የሚወለደውም ብርሃን እንደሆነ ይህ በኃጢአት የጨለመውን የሥነ ፍጥረት ሕይወት ሁሉ በብርሃን እንደሚለውጥ ተናገረ። ከእግዚአብሔር በቀጥታ የተላከው መልአክ ቅዱስ ገብርኤል የተመረጠችውን ድንግል አበሰራት።
بسنا فترة تاريخوس تدرغو تفتسمو يمعوك ليو زينان نقرات درغيتو بتفتروهج لدرغ يمعيشل بيهونم لهي عاملاك جن يميسانو يلم بمالت عبرارتو عراقو نقرات مرچاوان ادلوان دسيبلش سگای من لبش هی گیتاه که آنچی گرنو آنچی کسی توش مکه کلی ثوارکش نش بمالت ملالسو آرگاگت ارلت یا املاک و دا عالم ممتعت یفا هونه هیا املاک بمای مرمر فکر نا تووو کسگاچن سگان کنفساچن نفس نستو بفزم تواهدو تسنسه تباكي واي وسيف بهونيه تاو بيدن اگتم انده سر او انتو انده تام ما فرطو لمشش بمكرم ويم بياسلم اهونم يكزياب هير ملعاك ينبيون تنويت يتاكسا يتدن اگت اون قدوسي وسيفن يداويت ليج وسيف هوي كأرسوه يتز انسو كمنفس قدوس نونا يچ ونيهن ماريامن لموسد عطفره ليجيم تول دالش ارسو هزبون که هات یادت آچو یادن آچوال نه سمون ایسوس تلواله بنویی که گیت آزند نهاد انگلت از انسالله چلی جم تول داله سمون مامانویل یلوتال یه توالوی فسامزند یخلو هنوال نه ترگوامیوم اگزی آبیار که نیاگار یه میل نو ایاله استمارو از نانو ماتیوس اند هایا سکایا سوست یه زمانو فسامیه به در رسگیزی اگزی آبیر کسیت یه تولدون که گمبتاچ یه تولدون لیجون لکه گلاتیا آرهت تارهت ایهم به امستشی امسمتو امت عالم فسامی اکبابی نبر یه هلاچنن بدل لیکفل بفكر تقدو ودا عالم يمت عاملاك كس انساتو جمرو تنگلاتا يمياستنا قدو عند سو يميت اقابت عند بيت بعلم اقنيتو بكفتوش براتوست تولده بزيام انساتن جمرو فترتات هلو عمس اقنوت عقل اقلوت ملايك تنناسووش يسلامن مزمور يزمرو لسلام يمت سلامن لعالم يميادل يسلامن قس مولدون يقلسو زمرولت بزهم يسلامو مسارت تتعال وينم تمسارت يتفر سواج يجمن شا ستوتان عبركتولت حيالانن هلو بكسرتوست اندال نبرو معدرق سيچل بفك عرو بچا كفترو كسولج فيت ششتو بقبس مدر بسدت تنكراتته هلو المعدرق سيچالو اندهس آنات تكيت بتكيت عدقه بسلاسة آمتو بماي وردانوس بيوهنس اجبتهتنا تتأمكه يهم بسلاسة آمت مهرت عكبابينو عرباك أننا عرباليليت صومه إنيان كفتنا لماوتات إرسو بديابلوس تفتنا ونجلن يمسرك سراون جمرا عصره لطنهاريات مرت أننا عالمن يعنسو زند يمسراجون يورو زند كسوست عمتات بلاي عصلتنا اتشو عصتمار اتشو كمرت اتشو كاستمار اتشو چرنتون النافة واشهونون كدبسك عالون يتمقبو عبروت كنورو دك مزامورتو مكاكل لبناو يجنج عمريت يهون بات عندو يهودا كسحفتنا كفريساويان غار تشاركو بسلاسابر شتو عسالفوم لجأكانيوش ستو منم انكوان سووش مكنيات بيهونو مكلو بمادان سراو بهونو نگر هلو بفكرو بزات راسون بفكادو عسال فوسط انجي بسووش حايل بشنفت تقدو يتوسد وينم تغوتتو يتسد عيدل يهنين راسو اندميكتلو قلصو تال نفسين دقمو آنسات زند آنورا اللهن سلزي آوي ودنيال انيه بفكادي آنورات اللهنجي كأنيه معنم عيوسداتم لانورات سلطان اللين دقموم لانسات سلطان اللين يجن تزاز كأباتي تقبلوكو يوهان نسونجي لأسر أسر أسمت
ሰዎች ግን የትንቢቱ ምክንያቶችና መሳሪያዎች ነበሩ። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጥበት ለዚያ ሰው ወዮለት። ያ ሰው ባልተወለደ ይሻለው ነበር አለ ማቴዎስ 26። በመሆኑም ከጌቴሴማኒ የጸሎት ጊዜ በኋላ በደቀ መዝሙሩ በይሁዳ እጅ ተላልፎ ከተሰጠና ከተያዘባት ቅጽበት ጀምሮ ወደ ልዩ ልዩ የቤተ አይሁድና የሮማውያን ችሎትና ባለስልጣናት ፊት ቀረበ። የሐሰት ምስክሮች በገንዘብ ተገዝተው መሰከሩበት። የሮማ ወታደሮች አንገላቱት። ካህናትና ሊቃነ ካህናት ጻፍትና ፈሪሳውያን ዘበቱበት። መጀመሪያ ወደ ሊቀ ካህናቱ ወደ ሐና፣ ከዚያም ወደ ቀያፋ ተወሰደ። ተከታዮቹም ተበታተኑ። መቼም ቢሆን አልለይህም አልክድህም እያለ ሲምል ሲገዘት የነበረው ደቀ መዝሙሩ ሊቀ ሐዋርያት ቅዱስ ጴጥሮስ እንኳን ለዓይን እይታ ከሚዘገንን የመከራ ብዛት የተነሳ ስለፈራ ስለደነገጠ 3 ጊዜ በተከታታይ አላውቀው በማለት ካደው። የካህናቱ ጉባኤ ወደ ጲላጦስ ላከው። ጲላጦስም ወደ ሄሮድስ፣ ሄሮድስም እንደገና ወደ ጲላጦስ መለሰው። በዚህ ሁሉ መካከል የደረሰበትን የመከራ አይነት ክብደትና ብዛት ለመግለጽ የሚችል አንደበት፣ የመከራውን ጥልቀት የሚያስረዱ ቃላት አልተገኙም፣ የሉም፣ ወደፊትም አይገኙም። በዚህ ሁሉ በአንደበቱም ሆነ በስራው አንድም እንኳን ስህተት አልተገኘበትም። ባለስልጣናቱ ሁሉ ምንም ስህተት አላገኘንበትም በማለት ተናግረውለታል። ቤተ አይሁድ ግን እርሱ ካልተወገደ እረፍት የለንም አሉ። ስቀለው፣ ስቀለው፣ ይሰቀል በማለትም ጩኸትን አበዙ። በመጨረሻም ጲላጦስ ከደሙ ንጹሕ ነኝ በማለት እጁን ታጥቦ እንዲሰቀል አሳልፎ ሰጣቸው። ነቢዩ ዳዊት በትንቢቱ የተመለከተውን ስለ ክርስቶስና ስለ ተፈጸሙበት ኢፍትሐዊ ሥራዎች ሲናገር ተንስኡ ላይሌ ሰማይተ አመጻ ወዘኢያምር ነበቡ ላይሌ የክፋት ምስክሮች ተነሱብኝ፣ የማላውቀውንም ሁሉ በእኔ ላይ ተናገሩ። አገቱኒ ከለባት ብዙሃን ወአሐዙኒ ማህበሮሙ ለእኩያ ብዙ ውሾች በስራቸው ውሾች የተባሉ ቤተ አይሁድ ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። መዝሙር 21 ቀነውኒ እደውየ ወእገርየ ወሆለቁ ኩሎ አይጽምቴ እጆቼንና እግሮቼን በሚስማር ቸነከሩ፣ አጥንቶቼንም ቆጠሩ። ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሂአ ለጽምዕየ ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ። መዝሙር 69 የክርስቶስን መከራ 4 ወንጌላውያን ሁሉ ጽፈውት ይገኛሉ። በዚህ ዝግጅቴ ግን የማቴዎስን ወንጌል ብቻ እንመለከታለን። የማቴዎስ ወንጌል ምዕራፍ 26 እስከ 28 ያለው። በዚያን ጊዜ የካህናት አለቆች የሕዝብም ሽማግሎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። በመሸም ጊዜ ከ12 ደቀ መዛሙርቱ ጋር ተቀምጦ ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ።
እጅግም አዝነው ያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው የሰው ልጅ ስለ እርሱ እንደተጻፈ ይሄዳል ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት ያ ሰው ባልተወለደ ይሻለው ነበር አለ አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ እሆንን አለ አንተ አልካለው ሲበሉም ኢየሱስ እንጀራን አንስቶ ባረከ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ ይህ ሥጋዬ ነው አለ ጽዋንም አንስቶ አመስግኖም ሰጣቸው እንዲህም አለ ሁላችሁ ከእርሱ ጠጡ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ እረኛውን እመታለሁ የመንጋውን በጎች ይበተናሉ የሚል ተጽፏልና ከተነሳሁ በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናክልም አለው ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው ጴጥሮስም ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ ደቀ መዛሙርቱንም ወደዚያ ሂጄ ስጸልይ ሳለ በዚህ ተቀመጡ አላቸው ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመር ነፍሴ እስከ ሞት ድረስ እጅግ አዘነች በዚህ ቆዩ ከእኔም ጋር ትጉ አላቸው ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻልስ ይቺ ጽዋ ከእኔ ትለፍ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ ወደ ደቀ መዛሙርቱም መጣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን ወደ ፈተና እንዳትገቡ ትጉና ጸልዩ መንፈስስ ተዘጋጅታለች ሥጋ ግን ደካማ ነው አለ ደግሞ ሁለተኛ ሄዶ ጸለየና አባቴ ይቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው ደግሞም ትቷቸው ሄደ ሦስተኛም ያንኑ ቃል ደግሞ ጸለየ ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ እረፉም እነሆ ሰዓቲቱ ቀርባለች የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል ተነሱ እንሂድ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው ይህንም ገና ሲናገር እነሆ ከአስራ ሁለቱ አንዱ ይሁዳ መጣ ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ለአንተ ይሁን ብሎ ሳመው ኢየሱስም ወዳጄ ሆይ ለምን ነገር መጣህ አለው በዚያን ጊዜ ቀረው እጃቸውንም በኢየሱስ ላይ ጭነው ያዙት እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው በዚያን ጊዜ ኢየሱስ እንዲህ አለው ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ
وينس عباتين اندلمن ارسوم اهون كاسرا هولت افروش يمي بزو مرائكت اندي سدلين يمي چالي مثل حالن اندي كهونس اندزي ليهوني قبال يميلو مسأهبت اندي تفز امالو على بزيان ساعات يسوس لهزبو ونبدين اندمتيزو سيفنا قومديزات لتيزوني واتاتشون بمكدس الات الات ياستماركو كأنان تغار سك أمت سالو علي عزاتشوني نغرقين يخلو يهونا ينبيات مسحف تفتس أموزندنو على بزيان جيزي دك مزامور تخلو تتوت ششو إيسوسن يازوتن سعفوشنا شماغ الليوش ودتك ما تشبت ودلك أكهناتو ودك أيهفا وسدوت بيتروس جن اسكاليك أكهناتو جبي درس روك هنو تكتلو ينقرونم فتسامي يايزند ودوست قبتو كلولي وچو غار تكمت يكهنات عالك وچنا شماغ اللي وچ شنقوم هلو اندي قلوت با إيسوس لاي يحسط مسكر يفلقو نبر على جنوم بزومي حسّت مسكروش منم بيكاربو على جنوم وهم على المسكر بوحالام فلت كاربو يساو يكزيابي هرم بيتا مكدس عفرش بس وستكن لسراو اچلالو بلوال عالو ليك اكهاناتم تنستو النزي لمي مسكرو به عند سنقوا عتمل سمن عالو إيسوس جن زمال ليك كهاناتوم أنت إغزيابير ليج كريستوس يهون كندهونا اندت نغران بهياو إغزيابير عمل حالو حالو إيسوسم أنت عالك نغرقن إلاحجو حالو كأنجدي ودي يسو ليج بحيلك أني سيك أمت بسماعيم دمناسي متعا تالاحجو حالو بزيان جيزي ليك كهاناتو لبسون كدو تسادبوال انجدي ودي مسكروش سلمن ياسفل لغنال انه سدون اهون سمتاجوهال مني مسلاجوهال على انرسون موتي قبوهال بلو ملسون بزيان جيزي بفيتو تفوبت قوسموتن ليلوشن بتقفي متتو كريستوس هوي بتقفي تهمانو تنويت تناغر اللين علو بيتروسن كويت وچ باعترو جبي تك امتو نبر عانديت غردم ودا ارسوك اربع عان تدقمو كغليلاو كإيسوس غار نبر كالتشو ارسوكين يمتيون علاو قوم بلو بهلو فيت كاده ودا بررون سيوتا ليلايتو عيشونا بزيال عالوت يدقمو كنازريتو كإيسوس غار نبرا عالج داقم انيام سيمل سويون عراوك اوم بلوك عدا تكيتم قويتو بزياك امو ينبرو كاربو بيتروسن عنقاقره يقلت احالنا بقونتان تدقمو كإنرسو وغن عالوت بزيان جيزي سويون عراوك اوم بلو ليراقمنا ليمل جمر ودياوم دورو جوها بيتروسم دورو سايجوه سوست جيزي تكدن يالله يالو يأييسوس كال تزالو ودو جموتتو مرار عالك سوهن عالكس سينغام يكهنات عالك وشنا يهزو شماغلوش هلو ليقلوت بأييسوس لاي تماكرو عصره موسلوت لغجو لبينتيناويو بيلاتوسم عصالفو ستوت بزيان جيزي عصالفو يستو يهودا اند تفرد بتعيتو تسسطة سلاساون انبر لكهانات عالك وچنا لشما قلوش ملسو نسو دم عصالفو بمستأتي بدي الله على اندرسو جن انياس منع قدون عانتو تتنك اقعلوت برونم ببيت مقدس تلو هيدنا تانوكو موتا يكهانات عالك وشم برون عنستو يدمو عقانو ناو دمبع لنش امرو عالتفك ادم معلو تماكروم يشكل عصريون مريت لانقدوش مكعبر قزوبات
سرزي عمريت سكزاري درس يدم مريت تبالا بزيان جيزي بنبيو بإرمياس يتبالو كإسرائيل لجوشم عندان دوشو يغمتوطن يتغمتون واغا سلاسا برريازو جيتام انداز زين سلشكرا سري مريت ستوت يميل تفتصم إيسوسن بغيجو فيت قوما غيجوم يايهو النغوس عانتنهن بلوت أيقو إيسوسن عانت عالحالو የካህናት አለቆችም ሽማግሎችም ሲከሱት ምንም አልመለሰም በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አትሰማምን አለው ገዥውም እጅግ እስኪደነቅ ድረስ አንዲት ቃል እንኳ አልመለሰለትም በዚያም በዓል ህዝቡ የወደዱትን አንድ ስረኛ ሊፈታላቸው ለገዥው ልማድ ነበረው በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማናቸውን ልፈታላችሁ ትወዳላችሁ አላቸው በቅንአት አሳልፈው እንደሰጡት ያውቅ ነበርና እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በህልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ህዝቡን አባበሉ ገዥው መልሶ ከሁለቱ ማንኛውን ልፈታላችሁ ትወዳላችሁ አላቸው እነርሱም በርባንን አሉ ጲላጦስ ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው ሁሉም ስቀለው አሉ ገዥው ያደረገው ክፋት ምንድነው አለ እነርሱ ግን ይሰቀል ይያሉ ጮህታ በዙ ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ወሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹህ ነኝ እናንተ ተጠንቀቁ ሲል በህዝቡ ፊት እጁን ታጠበ ህዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ በዚያን ጊዜ በርባንን ፈታላቸው ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት ጭፍራውንም ሁሉ ወደ እርሱ አከማቹ ልብሱንም ገፈው ቀይ ልብስ አለበሱት ከእሾህም አክሊል ጎንጉነው በራሱ ላይ አስቀመጡ በቀኝ እጁ መቃ አኖሩ በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት ተፉበትም መቃውንም ይዘው ራሱን መቱት ከዘበቱበትም በኋላ ቀዩን ልብስ ገፈፉት ልብሱንም አለበሱት ሊሰቅሉትም ወሰዱት ሲወጡም ስምዖን የተባለው የቀሪናውን ሰው አገኙ እርሱንም መስቀሉን ይሸከም ዘንድ አስገደዱት ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት ቀምሶም ሊጠጣው አልወደደም ከሰቀሉትም በኋላ ልብሱን እጣጥለው ተካፈሉ በዚያም ተቀምጠው ይጠብቁት ነበር ይህ ኢየሱስ የአይሁድ ንጉስ ነው የሚል የክሱን ጽፈት ከራሱ ላይ አኖሩ በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱ በግራ ከእርሱ ጋር ተሰቀሉ የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበር ቤተ መቅደስን የምታፈርስ በሶስት ቀንም የምትሰራው ራስህን አድን የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ ሌሎችን አዳነ ራሱን ሊያድን አይችልም
የእስራኤል ንጉስ ከሆነ አሁን ከመስቀል ይውረድ እኛም እናምንበታለን በእግዚአብሔር ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ከስድስት ሰዓትም ጀምሮ እስከ ዘጠኝ ሰዓት ድረስ በምድር ላይ ጨለማ ሆነ በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ ይህም አምላኬ አምላኬ ሆይ ስለምን ተውከኝ ማለት ነው በዚያም ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ ወዲያውም ከእነርሱ አንዱ ሮጠ ሰፍነግም ይዞ ሆምጣጤ ሞላበት በመቃውም አድርጎ አጠጣው ሌሎቹ ግን ተው ኤልያስ መጥቶ ያድነው እንደሆነ እንይ አሉ ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ ምድርም ተነዋወጠች አለቶችም ተሰነጣጠቁ መቃብሮችም ተከፋፈቱ ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ፀሐይዋ ጨለመች ጨረቃ ደም ሆነች ከዋክብትም ረገፉ የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ በመሸም ጊዜ ዮሴፍ የተባለው ባለጠጋው ሰው ከአርማትያስ መጣ እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው ጲላጦስም እንዲሰጡት አዘዘ ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው ከአለት በወቀረው በአዲሱ መቃብርም አኖረው በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ መግደላዊት ማርያምም ሁለተኛይቱም ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ ያ አሳች በሕይወቱ ገና ሳለ ከሶስት ቀን በኋላ እነሳለሁ እንዳለ ትዝ አለን እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት ጲላጦስም ጠባቆች አሏችሁ ሂዳችሁ እንዳወቃችሁ አስጠብቁ አላቸው እነርሱም ሂደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠብቁ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በመጨረሻዎቹ ደቂቃዎች የተናገራቸው የመጨረሻ ቃላትና ሁላችንም በልቡናችን ሰሌዳ ልንጽፋቸው የሚገቡ አደራዎች አንደኛ ይቅር በላቸው ሁለተኛ ዛሬ ከእኔ ጋር በገነት ትሆናለህ ሶስተኛ እነሆ ልጅሽ አራተኛ አምላኬ አምላኬ ለምን ተውከኝ አምስተኛ ተጠማሁ ስድስተኛ ተፈጸመ ሰባተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚሉት ሲሆኑ ሙሉ አረፍተ ነገራቸውን እንደሚከተለው አነባቸዋለሁ
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የሉቃስ ወንጌል 23:34 ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ሉቃስ 23:43 ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ዮሐንስ 19:26 በዘጠኝ ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። ማቴዎስ 27:46 ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። ዮሐንስ 19:28 ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘን ብሎ ነፍሱን አሳልፎ ሰጠ። ዮሐንስ 19:30 ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። የሉቃስ ወንጌል 23:46 መድኃኔ ዓለም ክርስቶስ በቀራንዮ በመስቀል ላይ ሁሉም ተፈጸመ በማለት ሕያዊት ነፍሱን ከሰጠ በኋላ በምድር ላይ አራት በሰማይ ሦስት ተአምራት ታዩ። ለፈጠራቸውም መሰከሩ። በዚህም ምክንያት ብዙዎች ስነ ፍጥረታት ምስክርነታቸውን ተቀብለው እውነትም የእግዚአብሔር ልጅ ነበር በማለት አመኑበት። እነዚህም ተአምራት የቤተ መቅደስ መጋረጃ ለሁለት ተከፈለ፣ መሬት ተነዋወጠች፣ አለቶች ተሰነጣጠቁ፣ መቃብራት ተከፈቱ፣ ሙታንም ተነሱ፣ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብትም ረገፉ። ስነ ፍጥረት ሁሉ የእጁ ሥራ ስለሆነ የፈጣሪውን ክብር ለመግለጽ ሁሉ በበኩሉ ኃይሉን ያሳያል። በሌሊት በቤተልሔም ሲወለድ ሌሊቱ ወደ ቀን ተለወጠ። በቀን በቀራንዮ ሲሰቀል ደግሞ ቀኑ ወደ ሌሊት ተለወጠ። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተ ሳትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ አላቸው። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። ከሽማግሎችም ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው።
እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከዛሬ ድረስ ሲወራ ይኖራል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አላቸው። እኛን ከዘላለም ሞት ለማዳን ብቻ መከራ የባህሪው ያልሆነ ሕያው አምላክ መፈቀር ሳይገባን በነጻ ያለ ምንም ምክንያት እንዲሁ እስከ መጨረሻው ወደደን። እንደ ሥራችን ግን የምንወደድ አልነበርንም። ምክንያቱም ከመጀመሪያዋ ቅጽበት ጀምረን ከጠላት ዲያብሎስ ጋር ተሻርከን በአምላክነቱ ተነሳንበት። በኋላም እኛን እየፈለገ ወደኛ ሲመጣ ከጽንሰቱ ጀምረን ያሳደድነው እኛው ነን። በየደረሰበት ስናሳድደው ስናሳጣው የነበርንም እኛው ነን። በ30 ብር አሳልፈን የሸጥነውም እኛው ነን። በሐሰት የመሰከርንበት፣ ያንገላታነው፣ ያፌዝንበት፣ ምራቃችን የተፋንበት፣ ያቃለልነው እኛው ነን። በሚስማር የቸነከርነው፣ ጎኑን የወጋነው፣ በመጨረሻም በመስቀል የሰቀልነው እኛው ነን። ሌላ ማንም አይደለም። እንስሳት ወይንም እጽዋት አይደሉም። እኛ ብቻ ነበር። እሱ ግን ወዳጆች እያለ በፍቅራችን ተገዶ ስለ እኛ ሕይወቱን በመስቀል ላይ ሰዋልን። ታዲያ ከዚህ የሚበልጥ ምክንያት የሌለው ፍቅር የት አለ? በተፈጥሮ ታሪክ ውስጥ በማንም ላይ ያልደረሰ ዘርፈ ብዙ መከራ ደረሰበት። በመጨረሻም በቀራንዮ አደባባይ በሽፍቶች መካከል ተሰቀለ። ከቀኑ በ6 ሰዓት ሰቀሉት። በ9 ሰዓት ነፍሱ ከሥጋው ተለየች። በ11 ሰዓት ዮሴፍና ኒቆዲሞስ ከመቃብር ከመስቀል አውርደው በጎልጎታ ቀበሩት። ዓርብ ለቅዳሜ አጥቢያ በ11 ሰዓት በአካለ ነፍስ ወደ ሲኦል ወርዶ ሲኦልን ባዶዋን አስቀራት። አዳምንና ዘሩን ወደ ነበረ ክብራቸው መለሰ። እኛን መለሰን። በ3ኛው ቀን ከእንቅልፍ እንደሚነቃ ሞትን ድል አድርጎ ዲያብሎስን በማይፈታ ሥልጣን አስሮ የሰውን ልጅ ነጻ አውጥቶ መግነዙን ፍቱልኝ፣ መቃብሩን ክፈቱልኝ ሳይል በሥልጣኑ በድል አድራጊነት ተነሳ። ከዚች ቅጽበት ጀምሮ ሰላም ሆነ፣ ሰላም ታወጀ። ዲያብሎስና ሞት ተሻሩ። አዳምና ዘሩ ነጻ ወጡ። ገነትና መንግሥተ ሰማያት ለሁላችን ክፍት ሆኑ። ሲኦልና ገሃነም ተዘጉ። ክርስቶስ ተንሥአ እሙታን በአቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም ተባለ። በመከራውና በሞቱ ያዘኑትን የተከዙትን ከመግደላዊት ማርያም ጀምሮ ቅዱሳን ሐዋርያትን ጨምሮ እየተገለጸ አረጋጋቸው። ድል አድራጊነቱን በግልጽ አሳየ፣ አረጋገጠ። የመጨረሻ መመሪያዎችንም አስተላለፈ። ያሰለጠናቸውን የማይሻር ሥልጣንን አስታጥቆ ወደ ዓለም ላካቸው። ለዘላለም ከተከታዮቹ እንደማይለይም ቃል ገባላቸው። በድል አድራጊነት በተነሳ በ40ኛው ቀን በ34 ዓመተ ምሕረት በደብረ ዘይት ተራራ በኩል ቅዱሳን ሐዋርያት እያዩት በደመና ተከቦ የ10 ቀናት የመንፈስ ቅዱስን ተስፋ በመስጠት በታላቅ ክብር ወደ ሰማይ አረገ። በማይዛባውና በማይሻረው ቃሉ በተስፋው መሠረት በ10ኛው ቀን በተነሳ በ50ኛው ቀን ባረገ በ10ኛው ቀን በ34 ዓመተ ምሕረት መንፈስ ቅዱስን ላከላቸው።
أهونم بهياوك ألو إندتن أجرى بجرما ملوكوتو تمل سويمت أهل لزيان جيزيو يكبرتن سايه يابكان وسبحات لإجزي أبيهر آمين.